Bit. ስለ ጾታዊ ጥቃት ከልጆች ጋር እንዴት እናውራ? ወላጆች ከልጆቻቸው ጋር በግልጽ ከሚወያዩባቸው ጉዳዮች መካከል የጾታ ጥቃትን እንዴት መከላከል እንደሚችሉ በሚገባቸውና በሚመጥናቸው መንገድ መግለጽ መቻላቸው ነው። በርግጥ ከልጆች ጋር ስለ ጾታዊ ጥቃት መነጋገር እንደሚታሰበው ቀላል አይደለም። ብዙ ምቾት የሚሰጥም ርዕስ አይደለም። ሆኖም ግን ውይይቱን አስቀድሞ መጀመር በኋላ ላይ ሊገጥማቸው ከሚችለው ጾታዊ ጥቃት ወይም አስገድዶ መድፈር ራሳቸውን በተወሰነ ደረጃ እንዲጠብቁ ትልቅ እገዛ ያደርጋል። አስፈሪ ነው ማለት መነጋገር የለብንም ማለት አይደለም። ህፃናት ልጆች ላይ የእና ጽያፊ ተግባር የሚያከናውኑት ሰዎች በዋናነት ራሳቸውን ደብቀው ጥቃቱን ለመፈጸም የሚጠቀሙበትም ይኸው በቤተሰብ መካከል ያለውን የውይይት አለመዳበር ነው። ልጆች ጥቃቱ ከተፈጸመባቸው በኋላ በቶሎ አካላዊ ስነ ልቦናዊ ህክምና እንዳያገኙ ምክንያት ከሆኑት መካከል በጾታዊ ርዕሶች ላይ ከወላጆች ጋር ያላቸው ያልዳበረ የውይይት ባህል ነው። ነገሩን መሸሽ ወይም ማድበስበስ ወይም ባልሰማና ባላየ ማለፍ የባሰ ችግሩን ያባብሰዋል እንጂ ጥቃቱን አያስቆመውም። አይናችንን ጨፍነን እውነታውን መካድ ወይም በፍርሃትና በስጋት ውስጥ መኖር መፍትሄ ሊሆን አይችልም። ይህን አስጸያፊ ተግባር ልጆቻችንን በቂ ግንዛቤና እውቀት እንዲኖራቸው በማድረግ አደጋውን በተወሰነ መልኩ መቀነስ ይኖርብናል። ህፃናት ወይም ታዳጊዎች ጾታዊ ጥቃት በሚደርስባቸው ጊዜ ለምን ዝምታን ይመርጣሉ? በመጀመሪያ ደረጃ ወላጅ በዚህ ጉዳይ ግልጽ እንዲሆኑ በቂ ውይይት ካላደረገ ጥቃቱን ከሚፈጽመው ወይም ከሌላ ቦታ የሰሙትን የተሳሳተ መረጃ እውነት ነው ብለው ይቀበሉና ዝምታን ይመርጣሉ። ለሌሎች ለመናገር ከፍተኛ ሀፍረት ከተሰማቸው ዝም ሊሉ ይችላሉ። የደረሰባቸውን ጥቃት ወይም ጥቃቱ ከመድረሱ በፊት ያዩትን ምልክት ቢናገሩ ወላጆች አይረዱንም የሚል አቋም ሲይዙ ልጆች በዝምታ ውስጥ ሊቆዩ ይችላሉ። ብናገር ከባድ ችግር ውስጥ ወድቃለሁ፣ ወላጆቼ ይገሉኛል ከሚል ፍርሃትም ዝምታን ይመርጣሉ። በተለይም ጥቃት ፈጻሚው ይህን ነገር ብትናገሪ ወላጆችሽ ይገሉሻል ስለሚሏቸው ህፃናቱ በፍርሃት ይዋጣሉ። ህፃናት ሐሳባቸውን እንዲገልጹ ሳይሆን እስቲ ዝም በያንቺ አሁን ምን ታውቂያለሽ በማለት ዝም እንዲሉ ከተገደዱ ከወላጆች ጋር ስለገጠማቸው ወይም አልፎን ተርፎ ስለደረሰባቸው ጥቃት ከቤተሰብ ጋር ለማውራት ይፈራሉ። ምን እናድርግ? ከልጆች ጋር የሚካሄደው ውይይት አንዴ ተነግሮ የሚያበቃ ሳይሆን እድሜያቸው እየጨመረ ሲመጣ ማወቅ የሚገባቸውን በማሳወቅ የሚቀጥል ውይይት ነው። ራሳቸውን እንዴት መጠበቅ እንዳለባቸው ባወራናቸውና በነገርናቸው ቁጥር ስህተት ከሆነ መረጃ እንጠብቃቸዋለን። በተለይም ይህን አጸያፊ ተግባር በልጆች ላይ የሚፈጽሙ ሰዎች ከሚሰጧቸው መረጃዎች እንዲጠበቁ እናደርጋለን። ለምሳሌ የግል የሰውነት ክፍላቸውን ማን መንካት እንዳለበት፣ ማን መንካት እንደሌለበት በበቂ ሁኔታ የሚያውቁ ልጆች ራሳቸውን አስቀድመው ለመከላከል ይችላሉ። እንደ ወላጅ ያለን ትልቁ ተስፋችን ልጆቻችን በቂ ግንዛቤ እንዲኖራቸው ነው። እድሜያቸው እየጨመረ ሲመጣ ትክክለኛ ምርጫ ወይም ውሳኔ እንዲያደርጉ ማገዝ ነው። ልጆቻችን ወላጆችን የመጠየቅ ልምድ እንዲያዳብሩ ማገዝ ይኖርብናል። ማንኛውንም ነገር ከማድረጋቸው በፊት የቤተሰብ ፈቃድ መኖር እንዳለበት ሊያውቁት ይገባል። ለምሳሌ ጓደኞቻቸውን ወይም ጎረቤት ቤት ሲሄዱ ከግቢ ወጥተው መጫወት ከፈለጉ ወይም የሆነ ሰው የሆነ ቦታ ልውሰዳችሁ ካላቸው ቅድሚያ የወላጅ ፈቃድ መኖሩን እንዳለበት ሊያውቁት ይገባል። ማንኛውም ሰው መንካት የሌለበት የግል የሰውነት ክፍላቸውን ከነካ ወይም ለመንካት ከሞከረ ለወላጅ መጥተው እንዲነግሩ ማስተማር ይኖርብናል። በወላጆች ፈቃድ ብቻ እነዚህን የግል የሰውነት ክፍሏቸውን እንዲነኩ የሚፈቀድላቸው ሰዎች ሊኖሩ እንደሚችሉም መንገር አለብን። ለምሳሌ ቢታመሙ እና ሐኪም ቤት ቢሄዱ ሐኪሞች በወላጅ ፈቃድ ሊያዩ የሰውነት ክፍላቸውን ሊነኩ እንደሚችሉ ቀለል ባለ መልኩ
ማስረዳት ይኖርብናል። የግል የሰውነት ክፍሎቻቸውን በተመለከተ ከቤተሰብ ጋር ምንም አይነት ሚስጥር ሊኖራቸው እንደማይገባ በግልጽ መንገር አለብን። በቤተሰብ ላይ መተማመንን እንዲያዳብሩ በማንኛውም ሁኔታ ከጎናቸው መሆናቸውን እንዲያውቁት ማድረግ አለብን። በልጆች ላይ የሚደርሰውን የጾታዊ ጥቃት በጋራ እንከላከል። የኔ ታቤት ለልጆቻችን ይጠቅማሉ ያላቸውን ጉዳዮች እያነሳን ከወላጆች ጋር የምንመካከርበት የልጆቻችን ቤት ነው። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይከታተሉን። የኔ ታቤት የልጆቻችን ቤት የኔ ታቤት